የአድዋ ጦርነት ለሁላችንም ያወረሰ ለኛም ለኢትዮጵያ ለአፍሪካውያንም ያወረሰው የነጻነት ችቦን ነው እንቢባይነትን አልገዛም ባይነትን አልሸነፍም ባይነትን አሸንፎ ማሳየትን ነው የሰጠን የአድዋ ድል ከሌሎች ድሎች ለየት የሚያደርገው መላው ኢትዮጵያዊ የተሳተፈበት ድል በመሆኑ ነው ስለዚህ ይሄንን ለብሔራዊ አንድነት ማጠናከሪያ ለአገር ግንባታ ጥሩ ሶፍትዌር ነው ቢያስባለሁ ይሄ ከኛ ማልፎ ለጥቁሮችም የተራፋ ነው የአድዋ ድል ማለት ኢትዮጵያውያንና የመላው አፍሪካ ህዝብ ጥቁር የሚባል ጀግንነትን ኢትዮጵያ ለዓለም ያስተማረችበት ትልቅ ባህላችንና ጀግንነታችን አድዋ ኢትዮጵያውነት ነው መተባበር ነው ህብረ ብሔራዊነት ባንድነት የታየበት ገድል ነው የአድዋ ታሪክ ማለት ታሪክ ብቻ ሳይሆን የአድዋ ድል የእሴት ውስጥ አለ እሴትም ነው እነዚህ እሴቶች መገለጫዎቹ መካከል በዋናነት የሚጠቀሱት አንደኛ የአንድነት እሴት አለበት እዛ አድዋ ድል ላይ ታየ አንድነት አለ የጀግንነት እሴት አለ የታጋሽነት የጽናት እነዚህ ሁሉ ይዘው ነው አያቶቻችን ለዚህ ትውልድ ያሸጋገሩትና ይሄንን ይማርበታል እነዚህን እሴቶች ማጎልበትና ማጠንከር አለበት ያሆኑ ትውልድ